ሳምንት ያየነው የጦርቃችን ብለን ነው። የጦርቃችን ስጋዊ አይደለም። ለጦርነት ከመውጣታችን በፊት መታጠቅ አለብን አርለ ያለው ጣላቶቻችን ማን እንደሆኑ ማወቅ አለብን ከዛ ደግሞ መሰልጠን አለብን ነው ብለን ያነሳናቸው የነበሩት ሐሳቦች ማለት ነው። ዛሬ መሰልጠን ከሚለው ጋር ተያይዞ ግን እንደ አንድ ርዕስ አድርገን እንድንይዘው ምንፈልገው ለስኬታማነት ጸሎት የሚያስፈልጉ ነገሮች ከጸለየን አንጻር እኛ የሃይማኖት ጸሎት አይደለም አለ ምንጸልየው ስኬታማ ጸሎት እንፈልጋለን። ምክንያቱም ሃይማኖቶች ሁሉ ይጸልያሉ። ለዚህ ነው ጌታ ኢየሱስ ሲናገር አህዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ጥቂት የማይባሉ አማኞችም 7 ቀን በር ዘግተው ስለቆዩ ለማይንዳቸው ሳስፋክሽን ሊያገኙ ይችላሉ እንጂ ትክክለኛውን ስኬታማ በእግዚአብሔር ቃል የተቀመጠውን የጸሎት አይነት ጸልየዋለሁ የሚለው ጌታም በቃሉ ታስተውሱ ከሆነ በትንቢተ ኢሳይያስ ምዕራፍ 58 ላይ የጾም ችግር አለባችሁ አላላቸው። ትጾማላችሁ ግን እኔ የምፈልገው ጾም እንዲያነጽ ጾም ነው ወይ አርለ ያላቸው ታስተውሱ ከሆነ ሰዎች ሁሉ ይጸልያሉ ሃይማኖቶች ሁሉ ይጾማሉ ነገር ግን እግዚአብሔር የሚፈልገው ጸሎት ነው ወይ እግዚአብሔር የሚፈልገው ጾም ነው ወይ? ታስተውሱ ከሆነ ጌታ ኢየሱስም እንደገና ደግሞ መጥምቁ ዮሐንስም ስለ ጸሎት ተከታዮቻቸውን አስተምረዋል። ለዚህ ነው የሉቃስ ወንጌል ምዕራፍ 11 ላይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንዴት እንጸልይ ዘንድ እንድናውቅ አስተምረን ነው አለ ያሉት። ልክ እንደዚሁ ጌታ ኢየሱስ ስትጸልዩ እንዲህ ብላችሁ ጸልዩ ነው ያላቸው። ስለዚህ እግዚአብሔር የሚፈልገው ጾም እግዚአብሔር የሚፈልገው ጸሎት በቃለ እግዚአብሔር ውስጥ ተቀምጧል ማለት ነው። ቀጥታ በተጸልየው ጸሎት በተደረገው ነገር ሁሉ ስለምስማማ ቀጥታ የዛሬውን ርዕስ ነው የምናነሳው። ለስኬታማነት ጸሎት ከሚያስፈልጉን ነገሮች መካከል 4 ነጥቦች ነው። የመጀመሪያው ነገር ምንድነው ካላችሁኝ የእግዚአብሔር ቃል ሙላት ነው። የእግዚአብሔር ቃል ሙላት ከጸሎት ጋር ምንድነው የሚያገናኘው? መጽሐፍ ቅዱስ ያላችሁ ወገኖቼ ጌታ ኢየሱስ የተናገረውን ነገር እንመልከት። ዮሐንስ ወንጌል ምዕራፍ 15 የእግዚአብሔር ቃል ሙላት በሚጸልዩ ሰዎች ውስጥ መኖር አለበት። ያለበለዚያ ከሚጸልዩ ጸሎት ጋር የተቃረነ ጉዞ ነው የሚጓዙት። እኔ አርለምለው የእግዚአብሔር ቃል ይህንን በግልጽ ያስተምረናል። ቁጥር 7ን እናንብበው። ዮሐንስ ወንጌል ምዕራፍ 7 ምዕራፍ 15 ይቅርታ ቁጥር 7 እንዲህ ይላል፣ በእኔ ብትኖሩ ከዛስ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ወይም ደግሞ ጠይቁ ከዛስ ይሆንላችሁማል ይላል። ወዱትን ሁሉ ለምኑ ከሚለው በፊት እንደ ፕሪኮንዲሽን ሆኖ የተቀመጠ ነገር አለ። የመጀመሪያው በእኔ ብትኖሩ ይልና ቀጥሎ ስትሉ ቃሎቼም በእናንተ ቢኖሩ ይላል። ጥቂት የማይባሉ ሰዎች ከስኬታማነት ጸሎት የሚጎድሉት ለምንድን ነው ካላችሁኝ ቃለ እግዚአብሔር በሙላት ሳይኖርባቸው በሙላት የሆነ ጸሎቱ ስለመግባት ይፈልጋሉ። ከዚህ የተነሳ መተላለፍ ይሆናል ማለት ነው። በቆላሲያስ ምዕራፍ 3 ቁጥር 16 ላይ ሁላችሁ እንደምታውቁት ሐዋርያው ቅዱስ ጳውሎስ በመልእክቱ በግልጽ ያስቀመጣቸው እውነቶች መካከል አንድኛው አሁን እየተናገርኩት ያለው ሐሳብ ነው። ምዕራፍ 3 ቁጥር 16ን እንድናነበው ጠይቃለሁ። ቆላሲያስ ምዕራፍ 3 ቁጥር 16 እንደዚህ ይላል፣ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እንዲህ ይላል የእግዚአብሔር ቃል በሙላት ይኑርባችሁ ይላል። አንድ ጊዜ አንድ ጸሎት ላይ እግዚአብሔር የቅኖችን ጸሎት ይሰማል። ዳግም እስከተወለዱ ድረስ ግዴታ በእያንዳንዱ ነገር ተጠንቅቀን እንሂዳርለም ይያልኩ ያለውት ነገር ግን እንደ ጸሎት ሰራዊት የሚያደርጉትን የሚያውቁ የላካቸውን የሚያውቁ የሚኖሩበትንና የሚያገለግሉበትን መንግስት ኔቸሩንም የሚያውቁ ሰዎች መሆን አለባቸው። በጸሎት ሲቆሙ ማለት ያለበለዛ ግን ከሰማይ ሐሳብ ጋር የተፋታ ኑሮ ይኖረናል ማለት ነው። እግዚአብሔር የማናችንም ስሜት ላይ አይደለም ማተም ያደርገው። ዝናብ ከሰማይ እንደሚበጣ ታበቅልና ታፈራ ዘንድ እንደሚያደርጋት
ካፌ የሚወጣው ቃሌ የምሻውን ይፈጽማል የላኩትንም ያደርጋል ያለ። ስለዚህ የምንጸልየው ጸሎት based on word of God እንዲሆን የእግዚአብሔር ቃል ሙላት አማራጭ የሌለው ጉዳይ ነው ማለት ነው ወገኖች። ያለበለዚያ የተፋታ ኑሮ ነው የሚኖርን። ባንድ ወቅት አንድ ሰው እያጸለየ አንድ ቃል ይጠቀም ነበር። ያ የሚጠቀመው ቃል ብዙ ጊዜ ሰምታችሁት ሊሆን ይችላል እኛ አካባቢ ማለት ወንጌላውያን አካባቢ ብዙ ይነገራል የሚያውቋቹ ይቆረጡ ተብሎ እንደተጻፈ የሚለውን ቃል በርግጥ ጠቅሷል። ነገር ግን ቃሉ የተተከሰበትና ሰውየው የሚጠቀምበት ነገር ፈጽሞ የተለያየ ነው። ቃሉ የተጻፈበት መልእክቱ የተላለፈበት ታሪካዊ ዳራውን ስትመለከቱ ሌላ ሆኖ ይያለ መናፍስን ለመዋጋት ነው የተጠቀመበት። ለእናንተ ግልጽ ስለሆነ ነው እዚ ላይ ጊዜ መፍጀት ያልፈልኩትኝ። የእግዚአብሔርን ቃል በሙላት ያለባቸው ሰዎች ጥቅስን ማነብነብ የሚችሉ ሰዎች ናቸው እያልኩ አይደለም ያለሁትኝ። ነገር ግን ለነገሮች ሁሉ ብሉፕሪንት ዋና ማስተር ፕላን የተባለው ነገር የተቀመጠው የእግዚአብሔር ቃል ላይ ስለሆነ against word of God የሆነውን ነገር ሁሉ ለመከልከል ጀስም ለምሳሌ ያክል አሁን ያላችሁበት ቤት ሆኖ ከመሰራቱ በፊት በወረቀት ላይ የሰፈረ ብሉፕሪንት ያለው ምኑ ጋር ምን መደረግ እንዳለበት የተቀመጠበት ከዛ የተቃረነ ነገር ሲሰራ ቢገኝ እንደ ብሉፕሪንቱ አይደለም ወይም ደግሞ እንደ ፕላኑ አይደለም ሊያስብል የሚችል ትክክለኛ ዶክመንት ያለው ሰው ያ ነገር የተቃረነ ከዶክመንቱ የተቃረነ ነገር ቢያገኝ ኖ ማለት የሚችልበትን ሞያም አለው ድፍረትም አለው ማለት ነው። ልክ እንደዚሁ የሚጸልዩ ሰዎች የከበረውን ከተዋረደው የሚለዩበት ትክክሉን ትክክል ካልሆነው የሚለዩበት የእግዚአብሔር ቃል ሙላት ከሌላቸው ሁኔታን ተከትለው ነው የሚሄዱት እንጂ እግዚአብሔር የሚፈልገውን ነገር አይደለም የሚያደርጉት ማለት ነው። እግዚአብሔር የሚፈልገው የጸሎት አይነት ወይም ደግሞ እግዚአብሔር የሚፈልገው አይነትን ጸሎት ለመጸለይ የእግዚአብሔር ቃል ሙላት አማራጭ የሌለው ጉዳይ ነው። አንኛ ዮሐንስ መልእክት ላይ ልሰዳ የእግዚአብሔር ቃል ቁጥር 12 ጀምሮ 13ም 14ንም ጭምር ስለ ሶስት ነገሮች ይናገራል። የመጀመሪያው ልጆች ሆይ ብሎ ይናገራል። ሁለተኛ ጎበዞች ሆይ ብሎ ይናገራል። ሶስተኛ አባቶች ሆይ ብሎ ይናገራል። ቁጥር 12ን ላንብበው። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። ቁጥር 13 አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ከዛስ ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ ይልና ቁጥር 14ን ተመልከቱት። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ቀጥሎ ያለውን ተመልከቱ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ልጆች ሆይ ሁለት ነገር ተጽፎላችኋል። የመጀመሪያው ኃጢአታችሁ ስለ ስሙ ተሰርዮአል። ሁለተኛው ደግሞ አብን አውቃችኋልና እጽፍላችኋለሁ። ለአባቶች ግን የተባለላቸው እንዲህ የሚል ነው፣ ከመጀመሪያ የነበረውን አውቃችኋልና። ይሄ ራሱን የቻለ ከመጀመሪያ የሚለው ቃል ራሱን የቻለ ሐሳብ ቢኖረውም እኔ ጎበዞች ላይ ላተኩር። ጎበዞች ሆይ ብርቱዎች ስለሆናችሁ ክፉንም ስላሸነፋችሁ። ምንድነው ብርቱዎች ያስባላቸው ጎበዞችን? ምንድነው ክፉን አሸንፋችኋል ያስባላቸው ስትሉ እዛው ቁጥር 14 ላይ የምታገኙት ነው። ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፍላችኋለሁ። የእግዚአብሔር ቃል አንደበታቸው ላይ አይደለም ያለው፣ እነሱ ውስጥ ነው ያለው። እግዚአብሔር ስሙ ለዘላለም የተባረከ ይሁን።
በምንም አይነት መልኩ ለጸሎት የሚነሱ ሰዎች የሰለጠነ ልቦና አላቸው የሚባለው የራሳቸው ልብ ሳይሆን የእግዚአብሔርን ልብ የሚጸልዩ የራሳቸው ፍላጎት ሳይሆን የእግዚአብሔርን ፍላጎት የሚጸልዩ የራሳቸውን ስሜት ሳይሆን የእግዚአብሔርን ስሜት አድምጠው መጸለይ የሚችሉ ሰማይን በምድር ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን የተባለውን ያንን ሐሳብ እንደ መንፈስ ቅዱስ ሐሳብ መጸለይ የሚችሉ ሰዎች እነማን ናቸው ካላችሁ የእግዚአብሔር ቃል በሙላት ያለባቸው ሰዎች ናቸው። ኢተስቅኤል ምራፍ 1 ምራፍ 2 ምራፍ 3ን ስትመለከቱ በተለይ ምራፍ 2 እና ምራፍ 3ን ነብዩን ስቅኤልን በዛ ትውልድ መካከል በምን አይነት ኑሮ መኖር እንዳለበት እግዚአብሔር በባሪያው ጆሮ ላይ ሲናገር የነበረውን ድምጽ ስትመለከቱ መጀመሪያ የነገረው ባሪያውን ስቅኤልን በነገራችን ላይ እንደ ጸሎት ሰዎች የዚህን ዓለም ውጥንቅጥነት ሊረዳ የሚችል አለ በያላስም ምክንያቱም ዓለም ሁሉ በክፉ የተያዘ ስለሆነ እግዚአብሔር ከምንም ነገር በፊት ለጸላዮቹ ለወዳጆቹ ለባሪያዎቹ ስለሚያካፍል የዚህ ዓለም እንቆቅልሽ ለጸሎት ሰዎች እንቆቅልሽ አይደለም ቀድመው መፍቻው ስላላቸው ማለት ነው። ለዚህ ነው እስቀልን መጣና እንደዚህ ያለው ምራፍ 2ን ተመልከቱትም ቢተስቀል ለእናንተም ይሄንን በእግዚአብሔር ቃል መናገር ፈልጋለሁ ወዳጆች ሆይ የምንኖርበት ዓለም ይለወጣል ብላችሁ እንዳታስቡ የምንለወጠው እኛንን እንጂ ክፋት እየጨመረ ነው የሚሄደው። ስለዚህ ነው እግዚአብሔር መጣና ነብዩን እስቀልን እንደዚህ ያለው ምራፍ 2 ቁጥር 3ን ተመልከቱት እርሱም እንዲህ አለኝ የሰው ልጅ ሆይ በእኔ ላይ ወደ አመጹ ወደ አመጸኛ ሰዎች ወደ እስራኤል ልጆች ልካሉ እነርሱና አባቶቻቸው እስከ ዛሬ ድረስ አመጹብኝ እነርሱም ፊታቸው የተጨማተረ ልባቸው የደነደነ ልጆች ናቸው እኔ ወደ እነርሱ ልካለሁ አንተም ጌታ እግዚአብሔር እንዲህ ይላል በላቸው እነርሱም አመጸኛ ቤት ናቸውና ቢሰሙ ወይም ባይሰሙ ነብይ በመካከላቸው እንዳለ ያውቃሉ። ቁጥር 6ን አስምሩበት አንተም የሰው ልጅ ሆይ ኩርንችትና ሾክ አንተ ጋር ቢኖሩም አንተም በግንጦሽ መካከል ብትቀመጥ አትፍራቸው ቃላቸውንም አትፍራ አንተም ቃላቸውን አትፍራ ከፊታቸው የተነሳ አትደንግጥ እነርሱ አመጸኛ ቤት ናቸውና የምልክህ ህዝቦች ያበባ ጉንጉን ይዘው የሚቀበሉ አይደሉም መልእክትን ሊያደምጡ ፈቃደኛ የሆኑ አይደለም ጊንጦች ናቸው እሾኮች ናቸው ኩርንችቶች ናቸው የተጨማተረ ፊት አላቸው የደነደነ ልብ ያላቸው ልጆች ናቸው ወደ እነሱ ነው መልክ ግን እነሱ ጋር ከመሄድ በፊት ምራብ 3 ላይ መጣና እንደዚህ ያለው ቁጥር 1 እርሱም የሰው ልጅ ሆይ ያገኘኸውን ብላ በኩርንችት መካከል የሚያቆምህ በሾኮች መካከል የሚያቆምህ በአሜኪላ መካከል በጊንጦች መካከል የሚያቆምህ መብላት አለብህ ምን ልብላ ይሄንን መጽሐፍ ብላ ሄደም ለእስራኤል ቤት ተናገር ሳትበላ ግን መሄድ አይቻልም ቁጥር 2 አፌንም ከፈትኩ መጽሐፉንም አጎረሰኝ እርሱም የሰው ልጅ ሆይ አፍ ይብላ በሚሰጥ በዚህ መጽሐፍ ሆድህን ሙላ አለኝና የሚጸልዩ ሰዎች ወዳጆች ሆይ ከምድራዊው ዓለም መረጃ ከመሞላት ይልቅ በቃለ እግዚአብሔር መሞላት አለባችሁ። በቃለ እግዚአብሔር ያልተሞላ ጸላይ የሃይማኖት ጸላይ የልምድ ጸሎት ሊያደርግ ይችላል እንጂ ሰማይን በምድር ላይ ጸልየው ይችላል ወዳጆች? የወሳኝና ወሳኝ ነገር አንድ ቦታ ላይ ልሰዳችሁ ትንቢተ ኢሳይያስ ምዕራፍ 56 ትንቢተ ኢሳይያስ ምዕራፍ 56 ቁጥር 9 ላይ መታችሁ ስትመለከቱ እንደዚህ ይላል እናንተ የምድረ በዳ አራዊት ሁሉ እናንተ የዱር አራዊት ሁሉ ትበሉ ዘንድ ቅረቡ
ተመልከቱ ይሄ እግዚአብሔር ምንድነው ይያለ ያለው ቁጥር 10 ጋር መልሱን ታገኙታላችሁ እናንተ የምድረ በዳ አራዊት እናንተ የዱር አራዊት ኑ አሁን መግባት ትችላላችሁ ትበሉ ዘንድ ቅረቡ ለምን ቁጥር 10 ተመልከቱት ጉበኞቹ እውሮች ናቸው ሁላችሁ እንደምታውቁት የጉበኞቹ መቀመጫ ወይ መቆሚያ ቦታ ትላልቅ ከተሞችን ትላልቅ እርሻዎችን ትላልቅ የወይን ቦታዎችን ከተለያዩ ጥቃት ለመከልከል ከፍ ያለ የመጠበቂያ ግንብ ይሰራላቸውና እዛ ግንብ ላይ ተቀምጠው ከሩቅ የሚመጣውን ጠላት ወደ እርሻው ወደ ከተማው ወደ ወይኑ ቦታ ከመግባታቸው ፊት መከልከል የሚችሉ አቅም ያላቸው ያንን ማየት የሚችሉ ናቸው። ነገር ግን እግዚአብሔር ምን አለ? እናንተ የምድረ በዳ አራዊቶች መግባት ትችላላችሁ። እናንተ የዱር አራዊቶች መምጣት ትችላላችሁ። ለምን? ጉበኞቹ እውሮች ናቸው። ምንድነው እውር ያስባላቸው? ክፍሉን ተመልከቱት። ጉበኛ ጠባቂ ቃፊር ማለት ነው። ለመመለስ ጉልበት ያለው ለማየት ጤነኛ አይን ያለው በደም ኦብዘርቭ ማድረግ የሚችሉ እይታዎች ያሉት ነው። ይሄ የሂብሩን ቃል ጉበኛ ወይም ሻማር የሚለውን ሄዳችሁ ስትመለከቱ በዚህ አቅም ነው የሚተረጉመው። ነገር ግን እውር ያሰኛቸው ያለ ዕውቀት መሆናቸው ቀጥሎ ያለውን ተመልከቱ። እንዲላ ሁሉም ዲዳ የሆኑ ውሾች ናቸው። እኔ አርለምለው ክፍሉን ተመልከቱት። ከዛስ ይጮም ዘንድ አይችሉም። ህልምን ያልማሉ፣ ይተኛሉ፣ ማንቀላፋትን ይወዳሉ። መብል ወዳጆች ከቶ የማይጠግቡ ውሾች ናቸው። እነርሱም ያስተውሉ ዘንድ የማይችሉ እረኞች ናቸው እያለ ቀጥሎም የሚያነሳቸው ነገር አለ። ነገር ግን ይሄ ሁሉ ነገር ያስባላቸው መብል ወዳጆች ማንቀላፋትን የሚወዱ ከቶ የማይጠግቡ እውሮች ያስባላቸው ምንድነው ካላችሁ ያለ ዕውቀት ናቸው። ጉበኛ ሆኖ ያለ ዕውቀት መሆን አይቻልም። አደጋ አለ ወዳጆች ሆይ። ጉበኝነትና እውርነት አብረው አይሄዱም። ጉበኝነትና ዲዳነት አብረው አይሄዱም። ትንቢተ ኢሳይያስ ምዕራፍ 21 ላይ የጉበኛ ኮሊንግ ይሄ ነው። ቁጥር 6 ጌታ እንዲህ ብሎኛልና ሂድ ጉበኛም አቁም የሚያየውንም ይናገር። የጉበኛ ፖዚሽን ይሄ ነው። ጉበኛ ከቆመ በኋላ የሚያየውን ነገር ይናገር አለ። ከዛ አስቀጥሎ ተመልከቱ። በከብት የሚቀመጡት ሁለት ሁለት እየሆኑ የሚሄዱትን ፈረሶች በአህዮችም የሚቀመጡትን በግመሎች የሚቀመጡትን ባየ ጊዜ በጽኑ ትጋት አስተውሎ ተግቶም ያድምጥ። ቁጥር 8 ያየው አያችሁ ማየት ብቻ አይደለም። ቀጥሎስ ጌታ ሆይ ቀኑን ሁሉ ዘወትር በማማ ላይ ቆሜአለሁ ለሊቱንም ሁሉ በመጠበቂያዬ ላይ ተተክያለሁ። ቁጥር 9 እነሆም በፈረሶች የሚቀመጡ ሁለት ሁለት ነው የሚሄዱ ፈረሶች ይመጣሉ ብሎ ጮኸ። እርሱም መልሶ ባቢሎን ወደቀች የተቀረጹም የአማልክት ምስሎቿ ሁሉ በምድር ላይ ተጥለው ደቀቁ አለ ይላል። ያያል፣ ያደምጣል፣ ታዲያስ ይናገራል። እግዚአብሔር ጉበኞች ናቸው ብሏል። ግን ምዕራፍ 56 ላይ ያለው ምንድነው ችግራቸው? እውር የሆኑ ጉበኞች ናቸው። ዲዳ የሆኑ ጉበኞች ናቸው። እንቅልፋሞች ናቸው። ይሄንን ምንድነው ያመጣባቸው? ያለ ዕውቀት ናቸው። ያለ ዕውቀት መሆናቸው ለዚህ አይነት ህመም መንፈሳዊ ህመም አጋልጧቸዋል። ለዚህ ነው አንዳንድ ሰው ተገለጥ በሚባልበት ሰዓት ይደበቃል፣ ተደበቅ በተባለበት ሰዓት ይገለጣል። ሲዝንን ሚስ ያደርጋል። ተዋጋ ሲለው እግዚአብሔር
ይማልዳል ማልድ ሲለው ይዋጋል የእግዚአብሔርን ልብ ለመጸለይ የእግዚአብሔርን ልብ ለመከተል ቃለ እግዚአብሔር በሙላት ሊኖርብን ግድና ግድ ነው ያለበለዚያ እንኳን አይደለም ለኛ እንኳን አይደለም ለኛ ወዳጆቼ ወይ ለጌታ ኢየሱስ እንኳን በዳቢሎስ በተፈተነ ጊዜ በቀደም አስቸዋለሁ በእያንዳንዱ ሰዓት የተናገረው የእግዚአብሔርን ቃል ነው በጣም የኮንትሮቨርሻል የሆነ አነጋጋሪ የሆኑ ነገሮች ላይ ትኩረት ስለምናደርግ እንጂ ሰማይ የሚፈልገውን ነገር ብንከተል ወዳጆቼ ሆይ የምናደርገውን ነገር የምናደርገው ከሰዎች ጭብጨባና ምስጋና አንጻር ሳይሆን እግዚአብሔር የሚፈልገውን መርምሮ ከማግኘትና ከዛ እውነት ጋር ከመጓዝ ይሆናል ማለት ነው። እዚሁ ትንቢተ ኢሳይያስ ምዕራፍ 50 50 ላይ ይመስለኛል እሱን እኔውና ሁለተኛውን ነጥብ ላንሳ ለስኬታማነት ጸሎት የእግዚአብሔር ቃል ሙላት ወሳኝና ወሳኝ ነገር ነው ወዳጆቼ ለንሰናካ የማይገባ ትንቢተ ኢሳይያስ ምዕራፍ 50 ቁጥር 4 ጀምሮ እንደዚህ ይላል ቁጥር 3 ጀምሮ ላምበው ሰማያትን ጥቁረት አልብሷቸዋል መጋረጃውንም ማቅ አደርጋለሁ አለብሳቸዋለሁ መጋረጃውንም ማቅ አደርጋለሁ ካለ በኋላ ቁጥር 4 የደከመውን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል ማለዳ ማለዳ ያነቃቃኛል እንደ ተማሪዎችም ተሰማ ዘንድ ጆሮዬን ያነቃቃል ይላል የደከመው በምንድን ነው የሚበረታው የደከመው እንዴት ነው የሚደገፈው ሲባል በተረተረታ አይደገፍም ወዳጆቼ ሆይ እንዴት ነው የሚደገፈው ሲባል የእግዚአብሔር ቃል በግልጽ የሚነግረን በቃል እንዴት እንደምደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላሶች ሰጥቶኛል ይላል እግዚአብሔር ስሙ ለዘላለም የተባረከ ይሁን በምንም አይነት መልኩ እግዚአብሔር መንፈስ ቅዱስ ከዚህ ዑነት እንድንዘናጋ አይፈልግም ጸላዮች በምንም አይነት መልኩ ሊዘነቁት ሊተላለፉት የማይገባ ነገር ምንድነው ካላችሁ የእግዚአብሔር ቃል ሙላት የሌለባቸው የሚጸልዩ ሰዎች በጣም እርግጠኛ ሆኜ ልነግራችሁ እፈልጋለሁ የጸሎት ኮሊንግ ሊኖራቸው ይችላል ፍላጎቱ ሊኖራቸው ይችላል መንፈሱ ሊኖራቸው ይችላል ግን የእግዚአብሔር ልብ ላይጸልዩት ይችላል የሚፈልገው ላያደርጉት ይችላል ያንን ለመከተል ግን የእግዚአብሔር ቃል በግልጽ እንደሚነግረን የእግዚአብሔር ቃል ሙላት ከወሳኝነትም ካስፈላጊነትም ያለፈ ነው ያለበለዚያ ስኬታማ የሚባለውን ጸሎት መጸለይ እንቸገራለን ማለት ነው። አንድ ክፍል ጨምረላችሁ ዮሐንስ ወንጌል ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3 እዚህ ላይ ትንሽም ብትሆን አንድ 20 ደቂቃ የወሰድኩት በጣም ወሳኝ ስለሆነ ነው። ቁጥር 31 ጀምሮ ላምበው ከላይ የሚመጣው ከሁሉ በላይ ነው ከምድር የሚሆነው የምድር ነው የምድሩንም ይናገራል ከሰማይ የሚመጣ ከሁሉ በላይ ነው ያየውንም የሰማውንም ይህን ይመስክራል ምስክሩንም የሚቀበለው የለም ቁጥር 33 ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመካለ በኋላ ቁጥር 34 ላይ እንደዚህ ይላል እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥም እንደ እግዚአብሔር ቃል ለሚደረገው ነገር ሰማይ ይንቀሳቀሳል ሰማይ ቃሉን ሊያጸና እንጂ የሚመጣው የኛን ጩኸት የኛን ዝምታ ብዙ ጊዜ በጣም ሳስፋይድ የምንሆነው ጮክ ብለን የጸለይን ጊዜ ወይም ደግሞ ዝም ብለን
የጸለይን ጊዜ ነው። ወዳጆች ሆይ እግዚአብሔር ከጾታችንም ከስምታችንም ጋር ጉዳይ የለው። ጉዳዩ ከቃሉ ጋር ነው። እግዚአብሔር ቃል የታሸነ ወይ ከእግዚአብሔር ቃል ሙላት ተነስቶ ነው ወይ ነገሮችን ያደረግነው ያለ ነው። አንዳንዴ ሐሜት የሚመስል ሪፖርት የሚመስል ደሞ ተንበርክከን ከመጸለይ ልክ ተንበርክከን ተኝተን ምን እናሳው ለምንድነው ካላችሁ ብዙ ሰዎች ተንበርክከው ያስባሉ። ተንበርክከው ይተኛሉ እንጂ ተንበርክከው አይጸልዩ። ኬት ያምጡት ብራንድን የሆነ መኪና ያለ ነዳጅ ያለ ቤንዚን ወይ ያለ ናፍጣ እንደማይሄድ ሁሉ ጥሪ ፋክሽን እንዲያደርግ የጸሎት መንፈስ በእኛውስ በኃይል እንዲሰራም ያደርጋው የእግዚአብሔር ቃል። ይሄ ከሌለ ድካም ነው የሚሆነው። መጸለይ ወዳጆቼ ወይ ድካም ለምንድን ነው የሚሆነው? በመንፈስ ካልሆነ በእግዚአብሔር ቃል ሙላት ካልሆነ አትችሉትም። ለስኬታማነት ጸሎት ደግሞ መቋጠሪያው ማህተም ያደርጋው ወዳጆቼ ወይ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ሁለተኛውን ሐሳብ ላንሳ። የቃል እግዚአብሔር ሙላት ወሳኝና ወሳኝ ነገር ነው። አንደኛ ዮሐንስ መልእክት ምዕራፍ 2 ላይ አባቶች ሆይ የተባለውን ቃል ታስተውሳላችሁ። ለልጆች ኃጢያታችሁ ስለ ስሙ ተሰርዮላችኋል የተባለው ለጎበዞች የእግዚአብሔር ቃል በእናንተ ስለሚኖር ብርቱናችሁ ክፉን አሸንፏቸዋል። ለአባቶች ግን ከመጀመሪያ የነበረውን አውቃቸዋል። ምን ማለት ነው? የእግዚአብሔር ቃል ሙላት ማለት ምን ማለት ነው? የእግዚአብሔር ቃል ሙላት ያለባቸው ሰዎች ምን ይያለን ያለው መንፈስ ቅዱስ ምንድነው? ቃል የእግዚአብሔር ቃል ከዚህም ያስተምራል። ፈጠን ልበልና አንድ ቦታ ልወሰዳችሁ። የማቴዎስ ወንጌል ምዕራፍ 19 እቺ ከመጀመሪያ የሚለውን ቃል እንዳስረሱት። ኢየሱስም ይህን ነገር ከፈጸመ በኋላ ቁጥር 1 ነው ማያነበውክ ያለው ከገሊላ ሄዶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ መጣ። ብዙ ህዝብም ተከተሉት። በዚያም ምን አላቸው? ፈወሳቸው። ቁጥር 3 ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉት። ቁጥር 4 እርሱ ግን መልሶ እንዲህ አለ። ቁጥር 4 በደም ይሰመረበት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ቁጥር 5 አለም ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁም? ቁጥር 6 ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ቁጥር 7 እነርሱም እንኪያስ ሙሴ የፍቻዋን ጽፈት ሰጥቶ እንዲፈቷት ስለምን አዘዘ አሉት። ቁጥር 8 ናስ ደግሞ አስምሩበት። እርሱም ሙሴ ስለልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። ሙሴ የነገራችሁ ኦሪጅናል የእግዚአብሔርን ፕላን ሳይሆን ከልባችሁ ጥንካሬ የተነሳ ጊዜያዊ መፍትሄ ተደርጎ የተቀመጠው ነው። ኦሪጅናል የእግዚአብሔርን ፕላን ከመጀመሪያ የነበረው ብሉ ፕሪንቱን ማወቅ ከፈለጋችሁ እግዚአብሔር ሴትና ወንድ አድርጎ ፈጥሯቸዋል። አንድ ናቸው እንጂ ወደፊት ሁለት አይደሉም። ታዲያስ ሙሴ ያለው ምንድን ነው? ሙሴ የነገራችሁ ከብሉ ፕሪንቱ ጋር የተገናኘ ነገር ሳይሆን የልባችሁን ጥንካሬ መልስ ለመስጠት ነው። ስለዚህ የእግዚአብሔር ቃል ሙላት ያለባቸው የጸሎት ሰዎች የጥቅስ ጋጋታ ይዘው ሳይሆን የሚሄዱት የነገርን ኦሪጅናል ነገር። ለምሳሌ መጽሐፍ ቅዱስ የሰው ልብ እጅግ ክፉ ነው ይላል። የትኛው ሰው? የወደቀው ሰው? በኤደን ገነት የነበረው ሰው ወይስ አዲሱ ሰው? በኤደን ገነት የነበረውን ሰው ከተመለከታችሁት እግዚአብሔር በመልኩ ፈጠረው ነው የሚለው። ክፉ አይደለም ማለት ነው።
ይሄንንም መጽሐፍ ሲነግረን መክብብ መጽሐፍ ምዕራፍ 7 ቁጥር 29 ላይ እግዚአብሔር ሰዎችን ቅን አድርጎ ሰራቸው ይላል። ኤፌሶን ምዕራፍ 1 ቁጥር 4 ንም ስትመለከቱ በፊቱ ቅዱሳንና ነውር የሌለን አድርጎ እንደሰራን ይናገራል። ስለዚህ በኤደን ገነት የነበረውንም ሰው አይደለም ክፉ ነው የሚለው አዲሱንም ሰው አይደለም ከሰማይ ሰማያዊ የሆነው ዳግም የተወለደውንም አይደለም። ታዲያ የቱን ነው? ኃጢአት ወደሱ የገባውን ጨለማ ወደሱ የገባውን የወደቀው ሰው የሚባለው ከኤደን ገነት የወጣ የተባለው ያ ሰው ጨለማ ወደሱ ስለገባ ኃጢአት ወደሱ ስለገባ ክፉ ነው ተብሏል። ታዲያ የሚጸልዩ ሰዎች የሚያቁስ ሰው የቱን ነው? የሚያቁስ ሰው ሶስቱንም ሰዎች አቃሉ። ኦሪጅናል የእግዚአብሔር ፕላን ግን የወደቀው ሰው አለ። ኦሪጅናል የእግዚአብሔር ፕላን ወይ የኤደን ገነቱ ሰው ነው ወይ ደግሞ የእግዚአብሔር ልጅ የተባለው ዳግም የተወለደው አዲሱ ሰው የተባለው ከሰማይ ሰማያዊ የተባለው ነው። ስለዚህ የወደቀውን ሰው አመጣው የእግዚአብሔር ዝማንነት አድርገው ሊጸልዩት አይችሉም ማለት ነው። የእግዚአብሔር ልብ ነው እንደሚጸልዩ ሰዎች። ሰዎች ወዳጆች ወይ ሲሰሩ ጎሰኛ ተደርገው አልተሰሩም። ሐሜተኛ ተደርገው አልተሰሩም። ወረኞች ሆነው አልተሰሩም። ውሸታሞች ሆነው አልተሰሩም። እውነተኞች ሆነው ነው የተሰሩት። ቅኖች ሆነው የተሰሩት። ትሁታን ተደርገው ነው የተሰሩት። ከእግዚአብሔር ነው የመለኮቱን ባህሪ ነው የተካፈሉት። ታዲያ እነኚህ ሁሉ ነገሮች ከየት መጡ? ገብቶ ነው የገባ ነገር ደግሞ የራሱ አይደለም። ገብቶ ነው እንጂ ኔቸራቸው አይደለም። ከኔቸራቸው ጋር ግንኙነት ከሌለው መውጣት ይችላል ማለት ነው። መወገድ ይችላል ማለት ነው። ስለዚህ የሚጸልዩ ሰዎች እግዚአብሔር ቃል ሙላት ሊኖራቸው ይገባል ሲባል ስለ ጥቅስ አለም እናወራ። ስለ ነገር ኦሪጅን ስለ ሰው ሊሆን ይችላል። ለምሳሌ ዳቢሎስን መጽሐፍ ሲናገር ዳቢሎስ ከመጀመሪያው ይለዋል ነፍሰ ገዳይ ነበር ይላል። እኚህ የእግዚአብሔር ቃል ሙላት ያለባቸው ሰዎች የነገርን ኦሪጅን ትክክል የሆነውን ነገር እንኳን ሳይሆን እውነት የሆነውን ነገር ነው። ምክንያቱም ትክክል የሆነ ነገር ሁሉ እውነት ላይሆን ይችላል። እውነት ግን ሁሌም ትክክል ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የጸሎት ሰዎች የምድርን ኦሪጅን ያውቁታል። ምድርን ምን እንደሚያረክሳት ያውቃል። ምድር ኃይሏን ስትከለክል ምድራችንን ማራት ሚለውን ጸሎት ከመጸለያቸው በፊት ምድርን ምን እንደሚያረክሳት ያስ እርኩሰት ከምድር ላይ በምን እንደሚሰበር ያውቃል። ምክንያቱም ምድር በራሷ እርኩስ ልትሆን አትችልም። የገባባት ነገር ነው የሚያረክሳት። ያንን ብርሃንን ከጨለማ የከበረውን ከተዋረደው አይደንቲፋይ አድርገው መጸለይ የሚችሉ የከበረውን ከተዋረደው መለየት የሚችሉ የነገርን ኦሪጅን የሚያውቁ ሰዎች ናቸው። የነገርን ኦሪጅን ለማወቅ ደግሞ የእግዚአብሔር ቃል ሙላት ማስት ነው። እግዚአብሔር የተመሰገነ ይሁን። አሜን። ሁለተኛውን ሐሳብ ላንሳ። ለስኬታማነት ጸሎት ከእግዚአብሔር ቃል ሙላት ቀጥሎ ምንድነው የሚያስፈልገን? ብዙ ጊዜ ወዳጆቼ ወይ ይሄንን ሐሳብ ሲነሳ በልምድ ስለምናረጋው ሲምፕል ይመስላል፣ ጥቅስ ብቻ ይመስላል። እውነት ነው ግን ይሄ ያለነኝ ኤሌመንቶች በምንም አይነት መልኩ ሰክሰስፉል የሆነ ጸሎት ልንጸልይ አንችልም። ቆላሲያስ ምዕራፍ 3 ላይ ቆላሲያስ ምዕራፍ 3 ላይ ልሰዳችሁ ቁጥር 17 ሁለተኛው ነጥብ ላነሳ ነው። እንዴ ይላል እግዚአብሔር አብን በርሱ ያመሰግናችሁ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። በጣም ይገርመኛል። ጸሎትና የጌታ የኢየሱስ ስም ተለያይተው ሊሄዱ የሚችሉ ጉዳዮች አይደሉም። አንዳንዴ የኢየሱስ የሚለውን ስም በልምድ ነው የምንጠራው ወዳጆች ሆይ፣ ባገኘነው አጋጣሚ እንደፈለግነው። መጽሐፍ ግን ኢየሱስ የሚለውን ስም እንደፈለግነው እንድንጠቀመው አይነግረንም። ኢየሱስ የሚለውን ስም
በትክክል እንድናውቀው ይነግራናል እግዚአብሔር ቃል። በትክክል እንድንረዳው ይመክረናል እግዚአብሔር ቃል። ተሰሎንቄ 2ኛ ተሰሎንቄ ምዕራፍ 1 ላይ ላሳያችሁ። ተሰሎንቄ 2ኛ ተሰሎንቄ ላይ ምዕራፍ 1 ይሄ በተለይ በጸሎት ሰዎች ህይወት ላይ በጥንቃቄ ለመደረግ ያለበት ማተም ስታደርግ በኢየሱስ ስም ብለካተምክ ያንን ማተም ሊሽርም ይችል ምንም ነገር የለም ምንም መቋጫ ሆኗል ማለት ነው። ለዚህ ነው እግዚአብሔር ለሰጠው የተስፋ ቃል ይላል መጽሐፍ ቅዱስ አሜንና አሁን ማለት በርሱ ነው ይላል። በማ በኢየሱስ በጸሎት ሰዎች ህይወት ኢየሱስ በምን መልኩ ነው መጠራት ያለበት? ቁጥር 11 እና 12 ሁለተኛ ተሰሎንቄ ምዕራፍ 1 ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተ በርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነቱንም ፈቃድ ሁሉ የእምነትንም ሥራ በኃይል ይፈጽም ዘንድ ስለናንተ ሁልጊዜ እንጸልያለን ይላል። እጸልይላችኋለሁ ይላል አዋርያው በምን ጉዳይ? የጌታችን የኢየሱስ ክርስቶስም በእናንተ ዘንድ እንዲከብር ነው መጸልየው። ትክክለኛ ሰፈሩን እንዲይዝ ትክክለኛ ቦታውን እንዲይዝ ኢየሱስ የሚለው ስም ፕሮግራም ማዳመቅ ያለው ወዳጆች ሆይ በየትኛው ሰፈር ላይ አቅም ያለው ጉልበት ያለው መፈጸም የሚችል ማስፈጸም የሚችል ሰማይን ዩኒቨርስን ማንቀሳቀስ የሚችል ስም ነው። ጸሎትና አሁን የምናገረው ነገር የተፋቱ አይደለም። እንግዲያውስ የእግዚአብሔር ቃል ምን እንደሚል ንገራችሁ። ምዕራፍ 6 ኦሪት ዘጸአት ምዕራፍ 6 ኦሪት ዘጸአት ቁጥር 1 ጀምሮ ላንብበው። እግዚአብሔር ሙሴን አለው በጸናች እጅ ይለቃቸዋልና በጸናች እጅ ከምድሩ አስወጥቶ ያሳዳ ይሰዳቸዋልና አሁንም በፈርዖን ላይ የማደርገውን ታያለህ። ቁጥር 2 እግዚአብሔር ሙሴን ተናገረው አለው እኔ እግዚአብሔር ነኝ ለአብርሃም ለይስሐቅ ለያዕቆብ ሁሉን እንደምችል አምላክ ተገለጠው ነገር ግን ስሜ እግዚአብሔር አልታወቀላቸው ነበር ይላል። ማይ ጉድነስ እነኚህ አባቶች እግዚአብሔር ሙሴ ነው እየነገረ ያለው ሙሴ ስማኝ እኔ እግዚአብሔር ነኝ ለአብርሃም ለይስሐቅ ለያዕቆብ ተገልጬላቸዋል እንዴን የተገለጠው ሁሉን እንደምችል አምላክ ተገልጬላቸዋል እናሳ ስሜ እግዚአብሔር ግን አልታወቀላቸው ነበር። እኔ አይደለም ነው ቃሉ ነው የሚናገረው ስሜን አላወቁትም ነበር ይላል። ታዲያስ መዝሙር 91 ሁላችሁ የምታውቁት የእግዚአብሔር ቃል ክፍል ነው እንዴ ይላል ለንከተለው የተገባውን ስለሆነ ቁጥር 14 በእኔ ተማምኗልና በእኔም አውቋልና ከየትኛውም ጊዜ በላይ መንፈስ ዓለም እንዲንቀሳቀስ ከፈለጋችሁ በእናንተ ሰፈር እግዚአብሔር ቃሉንና የልጁን ስም ሊያከብር ነው መንፈሱም ይንቀሳቀሰው። ጌታ ባልገነነበት የኛ መግነን የለም ሲጀምር። ጌታ ባልደመቀበት የኛ መድመቅ የለም። ጌታ ባልከበረበት የኛ መክበር የለም። ቅድም ተሰሎንቄን አይታችኋል። የጌታ የኢየሱስ ክርስቶስ ስም በእናንተ ዘንድ ሲከብር አለ እናንተም በርሱ ዘንድ ትከብራላችሁ። ሂሳቡ እንደዛ ነው። ምዕራፍ 6 ዮሐንስ ወንጌል ልሰዳችሁ ወዳጆቼ ቁጥር 66 እንደዚህ ይላል ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላቸው ተመለሱ ወደፊትም ከርሱ ጋር አልሄዱም። ቁጥር 67 ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ቁጥር 68 ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን
አንተ የዘላለም ህይወት ቃል አለ ቁጥር 69 በትልቁ ይሰበርበት እኛስ ሃሌሉያ የህያው የእግዚአብሔር ልጅ እንደሆነ አውቀናልም ብሎ መለሰለት ደቀ መዝሙር ማለት the representative of Jehovah ማለት ነው የእግዚአብሔር ወኪል ማለት ነው ብዙዎች ወደ ኋላቸው ተመለሱ ምን ስላለ ስጋዬን ያልበላ ደሜን ያልጠጣ ብሎ ስላስተማረ እነሱ ጌታም ያደረገውን ታምራት ያቃሉ እንጂ ጌታን አያቁትም ነበር ጌታም ያደረገውን ፈውስ ያቃሉ እንጂ ጌታን አያውቁትም ነበር በጣም ብዙ ሰዎች ብዙ አማኞች ከጌታ ስራዎች ጋር ህብረት አላቸው እንጂ ከጌታ ጋር ህብረት የላቸው ለዚህ ነው የሆነ ነገር በቤታቸው ሲመጣ ሁሉም ነገር ክፋቱም መከራውም የተለያዩ ነገሮችም ከእግዚአብሔር የወጡ ይመስላቸውና ምን ነው እግዚአብሔር ወየና መጣህብኝ ይላሉ ብርሃንና ጨለማ ለይተው አያውቁ ሲሸራተቱ ታያቸዋላችሁ ከደቀ መዛሙርቱ ብዙዎች ሲመለሱ እነማን ነው የቆሙት እንጀራ የበላ ጆሮ የተፈወሰ እግሩ የተቀጠለለት ባህር የተከፈለለት ስንት ነገር የሆነለት ሲመለስ የጠኑት እነማን ናቸው የሚያውቁ ምን የሚያውቁ እሱን የሚያውቁ ምኑን የሚያውቁ ክርስቶስ መሆኑን የሚያውቁ አልተፍ ገመገሙ እና አቃለና ምንድነው መታቁት የህያው የእግዚአብሔር ልጅ ክርስቶስ እንደሆነ እግዚአብሔር ስሙ ለዘላለም የተባረከ ነው እንግዲያውስ መጽሐፍ ታዲያ ምን እንደም ይነግረን ልፍጠን በተቻለ ይመጣል ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ቀጥታ የጌታ የኢየሱስ ስም ከጸሎት ጋር ግንኙነት አለው ስኬታማ የሆነ ጸሎት ለመጸለይ የኢየሱስም ወሳኝ ነው። እንዲህ ይላል ቁጥር 12 እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ ደግሞ ያደርጋል ከዚህ የሚበልጥ ያደርጋል። ቁጥር 13 እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን አንዳንዱን አደርጋለሁ። ነው የሚለው ወዳጆቼ? አይደለም። በስሜ የምትለምኑትን ሁሉ አደርጋለሁ። አሜን። 14 ማናቸውንም ነገር በስሜ ብትለምኑ እኔ አደርጋለሁ። አሜን። ሰማይ ነው እየተናገረ ጌታ ኢየሱስ ነው እየተናገረ ያለው። ጸሎት ሲደመር የኢየሱስ ስም ነው ሰክሰስንም ያመጣው። ምን እንደተደረገን እናውቃለን። ምን እንደተሰጠን እናውቃለን። ምን እንደተቀበልን ምን ሰማይኛ ጋር እንዳስቀመጠ ገብቶናል ወዳጆች ሆይ። ምዕራፍ 16 ን ተመልከቱት። ቁጥር 23 በዚያን ቀንም ከእኔ አንዳች አትለምኑ እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ቀጥሎስ እስካሁን በስሜ ምንም አልለመናችሁ ደስታችሁ ፍጹም እንዲሆን ለምኑ ተቀበሉም አላችሁ። በእግዚአብሔር ቃል ደግሞ ኢየሱስ በሚለው ስም ነው የጸሎት ሰዎችን ኃይለኛ የሚያደርጋቸው ጉልበታም የሚያደርጋቸው ሰክሰስፉል የሆነ ሞገስ ያለው ጸሎት እንዲጸልዩ የሚያደርጋቸው እነኚህ እውነቶች ናቸው። የሐዋርያት ሥራ ምዕራፍ 3 ላሳያችሁና አንድ ክፍል ጨምሬ ሶስተኛውን ነጥብ እናንሳና ለዛሬ ያለንን ለመጠቅለል እንሞክራለን። የሐዋርያት ሥራ ምዕራፍ 3 ቁጥር 11 ጀምሮ እንደዚህ ይላል ሃሌሉያ ከቁጥር 6 ስላንበውና ከዛ ቁጥር 11 ላይ መጣለሁ። ጴጥሮስ ግን ብርና ወርቅ የለኝም ይሄንን ያለኝን ግን እሰጣለሁ። በጣም እኮ ነው የሚገርመው።
አንተ ላለበት ችግር ይሄ ከመወለዱ ጀምሮ አካል ጉዳተኛ የሆነው ሰው ነው መታቁት ታሪክ ነው አንተ ላለበት ችግር ነፃ ማውጣት የምችል ብርና ወርቅ አይደለም ስለሌላቸዋለም ነፃ ሊያወጣው አይችልም ብርና ወርቅ ብርና ወርቅማ ሚገቡ ሰዎች ሰጥተውታል በቀን 3 ጊዜ ፕሮግራም ይካሄድበት ቤት ነው 46 አመት የሞላው ቤተ መቅደስ ነው ያለኝን ሰጣሉ አሮ ያላችሁን ታቃላችሁ ወዳጆች ወይ እንደጸሎት ሰዎች ምንድነው እናንተ ጋር ያለው እንዴላ ያለን እሰጣሉ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው ቁጥር 11 እርሱም ጴጥሮስና ዮሐንስን ይዞ ሳለ ህዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ ጴጥሮስም አይቶ ለህዝቡ እንዲህ ሲል መለሰ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለሰን እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ የአብርሃምና የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁትንና ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን ምን አለው አከበረው ቁጥር 16 በስሙም በማመን ይህንን የምታዩትንና የምታውቁትን የእርሱ ስም አጸናው ሃሌሉያ አሜን እግዚአብሔርን መፍራታችን የገዛ ኃይላችን አይደለም የነሰራው ግን እኛ አንድ ነገር አውቀናል በስሙ አምረናል ይህንን የምታዩትንና የምታውቁትን ያደረገው ስሙ ነው በጣም የሚገርመው ግን ያለን ብለው ያንን ነገር መፍታት የሚችል አቅም እዚህ ስም ጋር እንዳለ በደንብ ያቀሩ ሁለተኛ ጢሞቴዎስ ምዕራፍ 2 ላይና ሌላ አንድ ቃል አንብቤ ሶስተኛውን ነጥብ ተናግሬ ልጨርስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ጀምሮ እንዲህ ይላል ሆኖ ቁጥር 19 ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 ሆኖ ጌታ ለርሱ የሆኑትን ያውቃል ደግሞ የጌታን ስም የሚጠራ ሁሉ ከአመጽ ይራቅ የሚለው ማህተብ ያለበት የተደላደለ የእግዚአብሔር መሰረት ቆሟል የእግዚአብሔርን ስም የሚጠራ ከአመጽ አመጽ ምንድን ነው? አመጽ በእውነት ላይ የሚደረግ ተቃውሞ ነው። ምን ይላል? ስሙን ትጠራለህ ሆይ? ስሙ ባንተ ዘንድ እንዲሰራ ትፈልጋለህ ሆይ? ስሙ ባንተ ዘንድ አቅም እንዲኖር ትፈልጋለህ? የመጀመሪያው ማወቅ አለብህ የስሙን ጉልበት። ከዛስ ይሄን ስም ካወቀው ይሄ ስም ባንተ እንዲሰራ ከፈለክ ከአመጻ ራቅ ይላል እግዚአብሔር ቃል። በዚህ ስም ሊባርኩ ተጠርተው ሲራገሙ የሚውሉ ሰዎች አሉ። በእግዚአብሔር አምሳል የተፈጠረውን የሰው ልጅ ማለት ነው። ሲቲን ከርስ የሚያረጉ አገርን ከርስ የሚያረጉ ግለሰቦችን ከርስ የሚያረጉ አገልጋዮችን ከርስ የሚያረጉ በዚህ ስም ሚስ ዩስድ የሚያርጉት ለመፈወስ ለማዳን ለመታደግ ለመከለል ለማስመለጥ በተሰጣቸው ስም በተቃራኒው ይሄዳሉ ለማንኛውም ሁላችሁ የምታቁትን አንድ ክፍል አንብብና ሶስተኛውን ነጥብ አንስተን አራተኛውን ዛሬ ማንሳት አልቻልንም ይመስለኛል ፊልጵስዩስ ምዕራፍ 2ን እናንብበው ይሄ በጣም የምወደው ክፍል ነው። እንዲህ ይላል
ቁጥር 7 ጀምሮ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በመስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም ይሆን የመስቀል ሞት እንኳን የታዘዘ ሆነ በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው ፕሊስ በሽምደዳ እንዳናነ ቦይንካል ከስምም ሁሉ በላይ ያለውን ስም ሰጠው ምን ብሎ ሰጠው ቁጥር 9 ቁጥር 10 ይህም በሰማይ በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው ከዛስ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ሃሌሉያ አሜን ይሄን ስም ሰጠው እሱ ደግሞ ይሄን ስም ለኛ ሰጠን አላለም ዕብራውያን መጽሐፍ ላይ ስምን ለወንድሞቼ እነግራቸዋለሁ በማህበርም አመሰግናለሁ የሚለው ቃል አልተፈጸመም ወዳጆቼ ማናገኘው ይሄንን እነ ዳዊት ያልጠሩትን እና አብርሃም እንኳን ያልጠሩትን ኢየሱስ የሚለው ስም ለኛ ተገለጠ ለኛ በራ ተሰጠን አሜን ከጸሎት ሰዎች በላይ ማን ይሄን ሊረዳ ይችላል ማን ይሄንን ሊያውቅ ይችላል ሶስተኛው አንጥብ ለአምስት ደቂቃም ቢሆን አንሳት ለስኬታማነት ጸሎት የሚያስፈልጉ ነገሮች ነው ያነሳው ያለው ያቆብ መልእክት ብራፍ አንድ ላይ ላንሳና እየተቀለልኩ ልምጣ ቁጥር 5 እና 6 ላምቦ ከናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለርሱ ምን ይለዋል ይሰጣዋል ቁጥር 6 ነገር ግን በምንም ሳይጠራጠር በእምነት ምን ይልበል ይለምን የሚጠራጠር ሰው በነፋስ የተገፋ የተነቃነቀ የባህር ማዕበል ይመስላልና መጸለይ ብቻውን በቂ አይደለም ማለት ነው ዚጋር ዋና ቃል ሆኖ የተቀመጣል ቁጥር 6 ነገር ግን በምንም ሳይጠራጠር ከዛስ በእምነት እምነት በቃ አምናለሁ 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 አይነት አይደለም ሮሜ ምዕራፍ 4 ላይ የእግዚአብሔር ቃል ቁጥር 20 እና 21 እንደዚህ ይላል ለእግዚአብሔር ክብርን እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ሰዎች እንደሚጠራጠሩ ምልክቱ ይጸልያሉ እንጂ ሚጸልዩት በእምነት አይደለም ምልክቱ ምንድነው በእምነት እንዳልተጸለየ የምታውቁት ምንድነው ካላችሁ በኋላ ላይ አነሳዋለሁ ስለተቀልል የእግዚአብሔር ቃል የጸለያችሁት እንደተሰማላችሁ በታውቁ እንደተቀበላችሁ ደግሞ በታምኑ ይሆንላችኋል የሚለው ተጸልዮ ካልታመነ ልክ እንደ የማርቆስ እናት ቤት የሚደረግ የነበረው ጸሎት ይል ልቀቅ ጴጥሮስን እያሉ ይጸልዩ ነበር ጴጥሮስ ተፈቶ መጥቶ ሊቀበሉት አልቻሉ ደጅ እኮ ነው ያለው ጴጥሮስ መጥቷል ብላ እንኳን የቤት አገልጋይ ስትነግራቸው
መላኩ ነው ነው ያሉት። እንግዲያውስ ምንድነው ምናምነው? ምንድነው ምናምነው? ቁጥር 16 እና 17 ስለዚህ ከሕግ በታች ዛሮሜ ምራፍ 4 ማለት ነው። ስለዚህ ከሕግ በታች ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱ ለብዙዎች አሕዛብ አባት አደርግሃለሁ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው ይላል። ሃሌሉያ። ምንድነው አብርሃም ያመነው? አብርሃም ያመነው ጸሎቱን አይደለም። ምኑን ያመነው? ጸሎቱን የሚሰማውን እግዚአብሔርን ያመነው። ብዙ ሰው በጸሎቱ ነው የሚያምነው። የጸሎት ሴት ናት ነው የሚባለው። ይሄ እኮ የጸሎት ሰው ነው። የኛ ጸሎት ምንም አይፈይድም ወዳጆች ሆይ። የሚፈይደው ጸሎቱን የሚሰማው ነው። አሜን። ጸሎቱን የሚመልሰው ነው ለውጥ የሚያመጣው። እንደ ኢትዮጵያ ደግሞ የሚጸለይበት ቦታ ለኔ ወዳጆች ሆይ። ለምን ነው ብዙ ነገሮቻችን መልስ የሌላቸው? በጸሎቶቻችን እንጂ ምናምነው ጸሎቱን በሚሰማው አይደለም። 40 ቀን 50 ቀን 2 ቀን 2 ወር 7 ወር ወዳጆች ሆይ ሰማይ ሁለት ወር ሙሉ ማጸልያ እንዴ ዝምላት አለው ሲ ዝም ብዬ ባንስ ቢያንስ እንደው እንደው ክንፍ እንኳን አሳይቻት ልመለስ አይልም ወዳጆች። እግዚአብሔር ያለ እምነት ምንድን ነው የሚለው መጽሐፍ? ምንድን ነው የሚለው መጽሐፍ? ዕብራውያን መጽሐፍ ምዕራፍ 11 ቆርሞስ እየተቀለልኩ ነው በዚህ ሐሳብ ቁጥር 6 ያለ እምነት ደስ ማሰኘት አይቻለም። ከዛስ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አሜን። ምን ይመን? ወደ እግዚአብሔር የሚመጣ ምን ይመን? እግዚአብሔር ጋር ያወራ እንደሆነ ምታምን ከሆነ እንዴ እንዴት ትሰለቻለህ? ከእግዚአብሔር ጋር መሆን ምን ያሰለቻል? እግዚአብሔር ስሙ ለዘላለም የተባረከ ይሁን። ምራፍ 5 የያዕቆብ መልእክት ቁጥር 15 የእምነትም ጸሎት ድውዩን ያድናል ጌታም ያስነሳዋል ኃጢአትም ሰርቶ እንደሆነ ይሰረይለታል። ቁጥር 16 እርሳችሁ በአጥያታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ለህይወታችን ስንቅ አድርገን ከመጣን ከተማን አገርን አህጉርን ዓለምን በሚናገረው በዚህ የጸሎት እውነት የማንዳሰስበት የማንነካበት ምንም ምክንያት አይኖርም። ጌታ እግዚአብሔር ስሙ ለዘላለም የተባረከ ይሁን።